تزيتا عز وتر ودني يمتع تزيتا عز وتر ودني يمتع أفو يملبت هيوتي قزعتا منو بيتي برو بلالي تنقاقل منو بيتي برو بلالي تنقاقل انقلف يمين ساودا جي كبركومون انقلف يمين ساودا جي كبركومون እሺ እናመሰግናለን ታዲያ መስራት ያለብህ ቶን ቶን ላይ ነው ቀለሙን ራሱ የድምጽህን ቀለም ማዳበር አለብህ ያንን ደግሞ የሚጠቅመው ምንድነው ብሪዚንግ ሰፖርት ነው የትንፋሽ አጠቃቀም ኮድ እንዴት እንደምታወጣ ትንፋሽ አቅሙ ብቻ ሳይሆን አጠቃቀሙን ጭምር ማለት ነው ሁለተኛው ዳፍንጫ የሚሄደውን ድምጽ በፍጹም ባፍንጫ እንዳይሄድ አድርገው ከዚቹ ካለቹ ሳሳ ካለቹ ድምጽ ላይ የተወሰነው ዳፍንጫ ሲሄድ ደግሞ የባሰ ያሳሳው ይሄዳል ግሮሮ ጆሮ በጣም ደስ የሚል ነው ያለ ስለዚህ እነዚህ ነገሮች በጣም መስራት አለብን ያንተን ትክክለኛ ድምጽ ማግኘት የሰማን አይመስለኝም እኔ አሰማምህንና ለመቀለጽ መሞከርን ለናየው ሞክራለን ቅላጼው 100% አርኪ ነው ብዬ ባለለም ሁለተኛ ደግሞ ዜማዎቹ ሲያልቁ መዝጊያ መዝጊያዎቹ ያሉትን ቅላጼዎች በትክክል አጥላቸው እሱ በጣም የሚጎዳህ ጎን ይመስለኛል እስከ መጨረሻ መጨረስ ሰስቴን ማድረግ የመጨረሻዎቹ ኖቶች አካባቢ ድረስ ማለት ነው በደንብ ብትይዛቸው ጥሩ ይመስለኛል ግን ጥሩ ነው ሚከፋ አይደለም ኮፒ ለማድረግ ድምጹን ቃና ለማስመሰል የዚህ ድምጻዩ ለማስመሰል ቢሞከረው ሞከራ ይቁም በተቻለ መጠን ለሌላ ጊዜ ማለት እና ዳይናሚክስ ወረድ የሚሉት ላይ ጠፍት ይያልክ ሽወዳ ይመስላል እየቻልከው ለምን እንደዛ ይሆነ በደንብ ካልከው ሁሉንም በደንብ ነው በተረፈ ደና ነው ብታልፍ አይከፋኝም ለኔም በቃ እንደዚህ ከፍ ያሉ ድምጾች ጋር ስትሄድ እዛ ጋር ተጨናነቃለ እዛ ጋር ቅኝቱም እየወጣ ነገር ነበር ስለዚህ በደንብ ብረት ሰፖርትና በመለማመድ ከፍ ያሉትም ጋር በደንብ አርገ እንዲመች ብታጠናክረው ጥሩ ነው የሚሆነው ግን ለኔም ጥሩ ነበር ስለዚህ ሲደማመር ጥሩ ነው አሪፍ ነው ዛሬ ቢጫግንታል እና ማለት ነው ማለት ነው